ሰላም ሰላም እንደምን አላችሁ ውድ የሁሉ ስፖርት ቤተሰቦች እኛ በጣም ደህና ነን በርከት ያሉ ስፖርታዊ መረጃዎችን ይዘን ወደ እናንተ መጥተናል አትሌት ለቀናን ባው ከዚህ በፊት ችግር ላይ እንደነበረች በስፔን ሲወራ ነበር ከዛ በኋላ በማህበራዊ ሚዲያ ዘመቻ ተደርጎ ወደ ሀገሯ መጣ ከተሻላት በኋላ ድጋሚ ወደ ስፔን ተመለሳለች አሁን ይህች አትሌት አንድ ትልቅ ውድድር ማሸነፏ ተሰምቷል በዝርዝር እናያለን ማሚሎዲ ሰንዳውስ ዋና ዋና ተጫዋቾቹን ሊቀንስ መሆኑ ተሰምቷል እነዚህ ተጫዋቾች ቁጥራቸው በርከት ያለ ነው ተጫዋቾቹን የሚቀንስበት ምክንያትና እነማን እንደሚቀንሱ በዝርዝር እናያለን በተለይ በአርባ ምንጭ ከተማ ላይ ትልቅ አሻራ የጣለው ወጣት ኢትዮጵያ እግር ኳስ ተጫዋች የማለፉ አሳዘኝ ዜና ተሰምቷል ይህም የመረጃችን አካል ነው ለገጣፉ ለገዳዲ ራሱን ከኢትዮጵያ ፕሪሚየር ሊግ ሊያገል መሆኑን አስታውቋል ጥያቄው የማይመለስ ከሆነ ለገጣፉ ለገዳዲም በኢትዮጵያ ፕሪሚየር ሊግ የምናየው አይሆንም የተፈጠረው ነገር ምንድነው እናየዋለን የወርቅ ደረጃ በተሰጠው የ23 የጃፓን ኦሳካ ማራቶን ኢትዮጵያ አትሌት የቦታውን ሰዓት በማሻሻል አሸነፋ ነበር አሁን ለዚህች አትሌት ሽልማት ተዘጋጅቶላታል እየተባለ ነው አትሌቷ ማነች እናያለን እርሊንግ ሃላንድ ከፍተኛ ገቢ የሚያስገኝለትን የትጥቅ ውል ሊፈራረም መሆኑ ተሰምቷል ኤልያዝ ዚዳን በሪያል ማድሪድ እያደረገ ስላለው ቆይታ የተመለከተ መረጃ ወጥቷል ሮበርት ሌዋንዶስኪ ጉዳት አጋጥሞታል የስፔን ላሊጋ ደረጃ ሰንጠረዥ ይፋ ሆኗል ቴን ሃግ ለሁሉም የዩናይትድ ደጋፊዎች አስተላለፈው መልእክት አለ ፔፕ ጋርዲዮላ ስለ ዘንድሮ አርሰናል አቋም ተጠይቆ የሰጠው ምላሽ በርካቶችን ያልጠበቁትና ያስገረመ ሆኗል እስከ መጨረሻው አብራችሁን ቆዩ እነዚህን ሁሉ በዝርዝር ሰማላችሁ ላይክ ሼር ሰብስክራይብ በማድረግ የሀገር ውስጥና የውጭ ስፖርታዊ መረጃዎችን ታገኙን ጋብዛለን የመጀመሪያ ወደ አደረግነው መረጃ እንለፍ አትሌት ለቀናን ባው ትባላለች ኗሪነቷ በስፔን ይሁን እንጂ ኢትዮጵያዊት አትሌት ነች ከዚህ ቀደም ችግር ላይ እንደነበረች በማህበራዊ ሚዲያ በርካቶች ሲያወሩ ነበር ይህንም ተከትሎ ኮሎኔል አትሌት ደራርቱን ቱሉን ጨምሮ በርካቶች አትሌቷ እንደውሉ በማግኔትም ወደ ኢትዮጵያ እንድትመጣ የበኩላቸውን ጥረት ሲያደርጉ ቆይተዋል የጤናዋ ሁኔታ እጅግ አስከፊ በነበረበት ጊዜ ባለቤቷና ወኪሏ ሆስፒታል መግባቷንም በመግለጽ ስለ አትሌቷ ግልጽ መረጃ ለመስጠቱን ተከትሎ ኢትዮጵያውያን የማህበራዊ ሚዲያ ላይ ከአንድ ወር ወይ ሁለት ወር በፊት በርከት ያለ ዘመቻ ሲያካሂዱ ነበር አትሌቷ ወደ ኢትዮጵያ መጣ የተወሰነ ጊዜን ቆይታ አድርጋለች ከዚያ በኋላ ተመልሳ እንደገና ወደ ስፔን በመሄድ ህክምናዋን ስትከታተል ቆይታለች ልምምዷን ማጠናከር አቀጥላ ነበር አትሌት ለቀናን ባው አሁን አልሞንዴ ብሉሰም ክሮስ ካንትሪ ውድድርን አሸንፋለች ይህ ውድድር በፖርቹጋል የተካሄደ ነው ይህን ውድድር በማሸነፌ ደስ ብሎኛል በቀጣዩ አመት በድጋሚ እንገናኛለን ብላለች አትሌቷ ወደ ቀደመ አቋሟ እንድትመለስና ውድድሮችን እንድታሸንፍ ያን ክፉ ጊዜ አብረዋት ያሳለፉትን ሁሉ አመስግናለች ወደ ማሚሎዲ ሰንዳውስ ዜና እንለፍ ማሚሎዲ ሰንዳውስ የኮከቦች ስብስብ ነው ኮከቦች የሞሉበት ክለብ እንደሆነ ይታወቃል እና በካርናሰርና እና ማርሴሎ አለንዴን ጨምሮ እና ፒውተር ሻሊሌን ጨምሮ ያዘ ክለብ እንደሆነ ይታወቃል ይህ ክለብ በሳውዝ አፍሪካ ተፎካካሪያት ቻለው ሲል ከሳምንት በፊት አሰልጣኙ መኩያና መግለጹ ይታወቃል ግን ከሻምፒዮንስ ሊጉ መጠንከር ያልቻል ነው የሳውዝ አፍሪካ ክለቦች እየፈተኑን ስላልሆነ ነው ይህ ሁሉ ኮከብ ምንም አይሰራልንም ሲሉም ተደምጦ ነበር የሳውዝ አፍሪካ ክለቦችን በተሻለ ተፎካከሩን ፈትኑን የሚል መልእክት አስተላልፈው ነበር ነገር ግን ወደ ግብጽ አልሃሊ ከሄዱ በኋላ በካይሮ የገጠማቸው ይህንኑ ነው ሁለታቻ ተለያይተዋል ከግብጽ አልሃሊ ክለብ ጋር ይህን ጨዋታ ኢትዮጵያዊ ባምላክ ተሰማ የዳኙ እንደሆነ ሁላችንም እናስተዋውሰው ነው ማሚሎዲ ሰንዳውስ ኮከቦች መብዛታቸውን ተከትሎ የተወሰኑ ተጫዋቾችን ለመቀነስ ሐሳቡ አለው ከነዚህ ውስጥ አድሌ ጃሊ ታፔሎ ሞሬና ሞታቢ ማባላ ሰርፕራይዝ ራላኒ ይገኙበታል እንዲሁም ሪያድ ፒተርስና ብሬኖን ያንግ እንደሚቀነሱ ተሰምቷል በተጨማሪም ጊፍት ሞቶፓም የኮንትራት ጊዜው እየተጠናቀቀ መሆኑን ተከትሎ ወደ ሌሎች ክለቦች ምናልባትም ወደ ኦርላንዶ ፓይሬትስ የመሄድ እድሉ ሰፊ መሆኑ ተሰምቷል ዜናው የሶከር ላዱማ ነው ማኩያና ቋሚ ተሰላፊ ለመሆን ኮከቦች መብዛታቸውን ተከትሎ ጥሩ አቋም ላይ መሆን ያስፈልጋል
ያደርጋል ቋሚ ተሰላፊ ለመግባት ከፍተኛ ፉክክር ይጠይቃል ምክንያቱም ሰንዳውስ የኮከቦች ስብስብ ነው ሲሉ መግለጻቸው ተሰምቷል ሰንዳውስ አወከርና ስረን ጨምሮ ለሌሎች ግዢ ያወጣው ዘንድሮ በአፍሪካ አንደኛው እንደሆነ የሚታወቃል በገንዘብ ደረጃ ለመጀመሪያ ጊዜ ሰንዳውስ ወይም ደግሞ ከሰሜን አፍሪካ ከግብጽ ከአልጄሪያና ከሞሮኮ ክለቦች ውጪ ለተጫዋቾች ከፍተኛ ገንዘብ በማፍሰስ ሰንዳውስ እና ወከርና ስር ክለብ ዘንድሮ ሪካርድ ማስበሩ ይታወቃል ከዚህ ጋር በተያያዘ እንግዲህ ከሰሞኑ ወከርና ስርም ከጉዳት መልስ ክለቡን ለመቀላቀል ከቡድን አጋር ጋር ለጠንከር ያለ ለመምድ እየሰራ መሆኑ ተሰምቷል ከየካቲት 23 ጀምሮ ከፈረንጆቹ ማለት ነው በቅርቡም እንግዲህ ወከርና ስር ምናልባትም በሻምፒዮንስ ሊጉና በደቡብ አፍሪካ ፕሪሚየር ሊግ በድጋሚ ተመልሶ የምናየው ነው የሚሆነው ወደ ሌላ ዜና እንለፍ በአርማ ምንጭ ከተማ እግር ኳስ ላይ የትልቅ አሻራ ጥሎ ያለፈው ወጣት ህይወቱ ማለፉ ተሰምቷል ጌቱ ማሞ ይባላል በከተማው ካሉ በርካታ ወጣቶች ውስጥ በስፖርቱ እንግስቃሴ ግንባር ቀደም የሆነው ወጣት ጌቱ ማሞ ከ2008 ጀምሮ የታዳጊ ፕሮጀክቶች ውድድር በማዘጋጀት ታዳጊዎች ራሳቸውን የሚያበቁበትና ታለንታቸውን የሚያሳዩበት ውድድር በማዘጋጀት ለዞኑ እግር ኳስ እድገት ትልቁ ሚና ሲወጣ ቆይቷል በአመት አንድ ጊዜ የሚዘጋጀውና በርካታ ታዳጊዎች የሚሳተፉበትን ውድድር ለማዘጋጀት በግሉ በርካታ ገንዘብ በማፍሰስ ጊዜውና ጉልበቱን ሳይሰስት በመስጠት ለ ስፖርት ያለውን ፍቅር አሳይቷል በአርባ ምንጭ ከተማ ወጣት ታዳጊ ስፖርተኞችም ሲወሳና ሲወደስ የሚኖር ይሆናል ተብሏል ጌቱ ለበርካታ ወራት በህክምና ሲረዳ በቆየባቸው ጊዜያት የአርባ ምንጭ ከተማ ኗሪና ወዳጆች በጸሎትና በገንዘብ ከጎኑ መሆኑን ያላቸው ፍቅር አክብሮት አሳይቷል ተብሏል ጌታሁን ማሞ በተወለደ በ39 አመቱ ከዚህ ዓለም በሞት መለየቱ ዜና ተሰምቷል በወጣትነት ዘመኑ እንዲሁም በቅርብ ጊዜ እሱም የእግር ኳስ ላይ ታዳጊዎች ላይ ከመስራት ባለፈ እርሱም ምርጥ እግር ኳስ ተጫዋች እንደነበር ይነገራል ለገጣፉ ለገዳዲ ራሱን ከኢትዮጵያ ፕሪሚየር ሊግ ሊያገል ይችላል በዘንድሮው ድራማት በፕሪሚየር ሊግ እየተሳተፈ የሚገኘውና በ14 የሊጉ ጨዋታዎች 8 ነጥቦችን በመሰብሰብ በደረጃ ሰንጠረዡ ግርጌ ላይ ተቀምጧል ለገጣፉ ለገዳዲ ከሰሞኑ ከተነሳው ዝግብ ጋር ተያይዞ የመጨረሻ ውሳኔውን ዛሬ አሳውቋል በዚህም ለገጣፉ ለገዳዲ በ13ኛው ሳምንት ከሲዳማ ቡና ጋር ያደረገው ጨዋታ በድጋሚ እንዲደረግና ለመቻል የተሰጠው ፎርፌም እንዲነሳ ጥያቄውን አቅርቧል ይህ የማይሆን ከሆነ ግን ከዚህ በኋላ በሊጉ ምንም አይነት ጨዋታዎች እንደማያደርግ አስታውቋል በተያያዘም የሊጉ የበላይ አካል የሆነው አክሲዮን ማህበሩም የለገጣፉ ለገዳዲን ጉዳይ በተመለከተ ያስተላለፈውን ውሳኔ እንደሚያጤኑ አስታውቋል የኢትዮጵያ ፕሪሚየር ሊግ ሼር ካምፓኒ ከስልጣኑና ካላፊነት ውጭ የሚወስነው ውሳኔ ማጤን አለበት ሲል የኢትዮጵያ እግር ኳስ ፌዴሬሽን አስጠንቅቋል በርግጥ ዛሬ የፌዴሬሽኑ ዋና ስራ አስፈጻሚ አቶ ጥላሁን ለትርታ ስፖርት ገልጸዋል የተጫዋቾች ዝውውር ህግና ደንብ የሚመለከተው ፌዴሬሽኑ ሆኖ ያለ ሊግ ካምፓኒው ያለመብቱ ጣልቃ እየገባ እየወሰነ ይገኛል ብለዋል ለገጣፉ ለገዳዲ በህጋዊ መልኩ በዝውውር መስኮቱ ያስፈረማቸው ተጫዋቾች በፈለገው ጊዜ ተጫዋቾቹ ከሴራ ከተሰጣቸው ጊዜ ጀምሮ ማጫወት ይችላል ብለዋል አቶ ባህሩ ስለዚህ የለገጣፉ ለገዳዴ ጉዳይ ሊቀነስ የሚችልበት እድል አለ ወደ አትሌቲክስ መረጃ ተመልሰናል ከሰሞኑ ኢትዮጵያ በአትሌቲክስ ድል የተቀዳጀችበት የሳምንት መጨረሻ ነበር የወርቅ ደረጃ በተሰጠው የ23 የጃፓን ኦሳካ ማራቶን ኢትዮጵያ አትሌት ቦታውን ሰዓት በማሻሻል ጭምር ማሸነፏ ይታወቃል የጃፓን ኦሳካ ማራቶንን ኢትዮጵያዊ አትሌት ሄለን ቶላ አሸንፋለች ሄለን ርቀቱ ለመጨረስ የወሰደባት ጊዜ 2 ሰዓት ከ22 ደቂቃ ከ16 ማይክሮ ሴኮንድ መሆኑ ይታወቃል ሁለተኛውና የጨረሰችው በየኑ ደገፋነች በየኑ 2 ሰዓት ከ23 ደቂቃ ከ07 ማይክሮ ሴኮንድ በመሆን ሰዓት በመግባት ሁለተኛ ወጣ ነበር አሁን ላይ ለአትሌት ሄለን ቶላ ወደ ሀገሯ ስትገባ ሽልማትና የአበባ ጎንጉን እንደሚጠብቃት ተገልጿል ወደ ውጭ እግር ኳስ መረጃዎች አልፈናል ኤርሊንግ ሃላንድ ከፍተኛ ገቢ የሚያስገኝለትን የትጥቅ ውል ሊፈራረም መሆኑ ተሰምቷል ኖርዌያዊው የማንቸስተር ሲቲ አጥቂ ኤርሊንግ ሃላንድ ከአሜሪካ የትጥቅ አምራች ድርጅት ናይኪ ጋር አዲስ የኮንትራት ሊፈርም እንደሚችል ይጠበቃል የተጫዋቾቹ ወኪሎች በአመት 20 ሚሊዮን ፓውንድ ሊያስገኝለት የሚችል
ኮንትራክት ኢላማ አድርገው እየተንቀሳቀሱ እንደሆነ ተዘግቧል። አዲዳስ እና ፑማ በመኩላቸው ከተጫዋቹ ጋር ስምምነት ለመፈጸም እየተደራደሩ ይገኛሉ ተብሏል። ግዙፉ አጥቂ ግን ናይክን ምርጫውን ያደረገ ይመስላል ሲል ዴቪድ ኦረስቲን ዘግቧል። ኤልያስ ዚዳን በሪያል ማድሪድ እያደረገው ያለው ቆይታ እያነጋገረ ነው። የ50 አመቱ የቀድሞ ሪያል ማድሪድ እና የፈረንሳይ ብሔራዊ ቡድን ተጫዋች እንዲሁም 3 ተከታታይ የአውሮፓ ሻምፒዮንስ ሊግ ማሸነፍ የቻለው ዚነዲን ዚዳን ልጅ የሆነው ኤልያስ ዚዳን በሎስ ብላንኮሶቹ ቤት እድል ሊሰጠው እንደሚችል እየተነገረ ነው። የ17 አመቱ የመሃል ተከላካይ በአሰልጣኝ ካርሎ አንቾሌቲ ስር የመጫወት ህልም አለው ተብሏል። ዛሬ በነበረው የልምምድ ወቅት ከሪያል ማድሪድ ዋና ቡድን ጋር ልምምድ ሲሰራ ተስተውሏል። ስለዚህ የታላቁ ዚዳን ልጅ ኤልያስ ዚዳን በሪያል ማድሪድ ፈርሞ ሊታይ ይችል ይሆናል ወይስ ልምምዱን እየሰራበት ምክንያት ምንድን ነው በሚል የስፖርት ዓለም መገናኛ ብዙሃንን እያነጋገረ ነው። ሮበርት ሌዋንዶስኪ ጉዳት አጋጥሞታል። በዘንድሮ የውድድር ዓመት ባርሴሎናን ከተቀላቀለ በኋላ አስደናቂ አቋም እያሳየ የሚገኘው እና የላሊጋው ከፍተኛ ጎል አስቆጣሪ ሮበርት ሌዋንዶስኪ ጉዳት ማስተናገዱ ተሰምቷል። የ34 ዓመቱ ፖላንዳዊ አጥቂ ዛሬ ረፋድ ላይ በልምምድ ወቅት ጉዳት ያጋጠመው ሲሆን ለምን ያህል ጊዜ ከሜዳ እንደሚርቅ ምንም አይነት የተረጋገጠ መረጃ ባይኖርም ቀጣዩ የክላሲኮ ጨዋታ ሊያመልጠው ይችላል እየተባለ ይገኛል። ይህ በእንዲህ እንዳለ የስፔን ላሊጋ 3ኛ ሳምንቱ ላይ ደረሰ ሲሆን በሳምንቱ በማድሪድ ደርቢ ሪያል ማድሪድ እና አትሌቲኮ ማድሪድ ነጥብ ሲጋሩ ባርሴሎና ሽንፈትን አስተናግዷል። ላሊጋውን ባርሴሎና በ59 ነጥብ እየመራ ሲሆን ሪያል ማድሪድ በ7 ነጥብ ዝቅ ብሎ በ52 ነጥብ ሁለተኛ ደረጃ ላይ ተቀምጧል። ሪያል ሶሲዳድ በ43 ነጥብ እንዲሁም አትሌቲኮ ማድሪድ በ42 ነጥብ እስከ አራተኛ ደረጃ ያለውን ይዘዋል። ቴን ሃግ ለሁሉም የዩናይትድ ደጋፊዎች መልእክት አስተላልፈዋል። ለሁሉም የማንቸስተር ዩናይትድ ደጋፊዎች ዛሬ ጠዋት ጊዜ ወስጄ በቀጥታ ላነጋግራችሁ ፈልጌ ነበር ብለዋል። እዚህ ክለብ ስደርስ የተጫዋቾችን ስብስብ ከአስደናቂዎቹ ደጋፊዎች ጋር ስለማገናኘት ፈተናና አስፈላጊነት ተናግረናል ብለዋል። እመኑኝ፣ ይህ ቡድን እናንተ ምን ያህል አስፈላጊ እንደሆናችሁ በትክክል ያውቃል። በደጋፊዎችና በቡድኑ መካከል ያለው ትስስር ሁሉም ሰው ሊያዩ የሚችለው ነው። እናም ትላንት በጋራ ያጋጠመን ነገር ያንን ትስስር የበለጠ ያጠናክረዋል ብለዋል ቴን ሃግ። በወንብ ላይ የነበራችሁ ሰዎች የፈጠራችሁት ድባብ የማይታመን ነበር። ከመጀመሪያው ደቂቃ ጀምሮ እስከ መጨረሻው ድረስ ከኛ ጋር ነበራችሁ። ቡድኑን እየመራችሁ እየደገፋችሁና ከመስመር አልፎ ዋንጫውን ወደ ማንቸስተር እንዲመልስ እያበረታታችሁ ነበር ሲል ገልጿል። እዚያ መገኘት ላልቻላችሁ ከጨዋታው በፊት፣ ከጨዋታው ወቅትና በጨዋታው በኋላ የእናንተ ድጋፍ ተሰምቶናል። በዚህ ቡድን ውስጥ የስኬታማ ለመሆን እያንዳንዳችሁ ሁልጊዜ በኩላችሁን እንድትወጡ እወቁ ብለዋል። በተጫዋችና በሰራተኞች ዝግጅትና ባሳዩት ብቃት ኮርቻለሁ። ማንቸስተር ዩናይትድን የሚወክሉትን ሁሉ ልንጠይቀው የሚገባንን ፍላጎት፣ መንፈስና ቁርጠኝነት ትናንት ተመልክተናል ብሏል ኤሪክ ቴን ሃግ ከካራባ ዋንጫ ድል በኋላ። በየቀኑ ራሳችንን ወደ ከፍተኛ ደረጃዎች ከፍ እናደርገዋለን። በዌምብሌይ እነዚህን ፍላጎቶች አሟልተናል፣ እናም የመጀመሪያውን ዋንጫችንን አንድ ላይ አግኝተናል ብሏል። በዚህ ታላቅ ክለብ ታሪክ ውስጥ የብር እቃዎችን አስፈላጊነት እናውቃለን። ዋንጫውን ወደ ኦልድ ትራፎርድ በማድረሳችንም በጣም ደስ ብሎናል። ነገር ግን በምን መልኩ አረካንም በዚህም አናቆምም ብሏል ኤሪክ ቴን ሃግ። በማንቸስተር ዩናይትድ አንድ ላይ በመሆን ማሸነፍ ማለት ምን ማለት እንደሆነ የሚሰማውን ስሜት አብረን አጣጥመናል። በእውነት እሱ አስደናቂ ነው። እናም እያንዳንዳችን ለበለጠ ስኬት እንድንራብ ያደርገናል ብሏል። ይህ ቡድን ባለፉት ጥቂት ወራት ውስጥ ትልቅ ግስጋሴ አድርጓል። ነገር ግን ገና ብዙ የሚመጣ ነገር አለ። ይህን ክለብ እና እናንተ ደጋፊዎቻችን እንደዚህ አይነት ታላቅ ቅናት እንደሚገባችሁ ስለማውቅ በካሬንገን ያለ ሰው ሁሉ ያለማቋረጥ እንደሚሰራ ላረጋግጥላችሁ ወዳለሁ ብለዋል። የቀይ ሰይጣኖቹ አሰልጣኝ ኤሪክ ቴን ሃግ ዛሬ ሙሉ ትኩረታችን ረቧል አመሻሽ ላይ በኤፍኤ ካፕ ዋንጫ ዌስትሃምን ለመግጠም ዝግጅት በማድረግ ወደ ስራ እንመለሳለን ብለዋል። ይህን ክለብ ወደምንፈልገው ቦታ ለመመለስ ባለን ፍላጎት ምንም አይነት እርካታ አይኖረንም ሲሉ አረጋግጠዋል። ባካችሁ ልናሳካው ለፈለግነው ነገር እናንተ ወሳኝ እንደሆናችሁ ወቁ። ሁላችንም አንድ ላይ ስለሆን ምንም ሊፈጠር እንደሚችልና ማስረጃችን የትላንቱን ድል ውሰዱ። ስለ ድጋፋችሁና ቁርጠኝነታችሁ እናመሰግናለን ብሏል ኤሪክ ቴን ሃግ። ፔፕ ጋርዲዮላ ስለ አርሰናል ተጠይቆ ነበረ። የአርሰናል አቋም ዘንድሮ እንዴት ታየዋለህ ተብሎ የተጠየቀው ፔፕ ጋርዲዮላ አርሰናልን ለመመልከት ሰዓት የለኝም ማለቱ አነጋጋሪ ሆኗል። ዘገባው ሃይተርስ ቲቪ እንደዘገበው ጋርዲዮላ ስለ ዘንድሮ በሚካኤል አርቴታ ስር እየሰለጠነ ጥሩ ግስጋሴን እያደረገ ስላለው አርሰናል
ሐሳብ አስተያየታቸውን እንዲሰጡ ተጠይቀው ነበር። ምክንያቱም ከማንቸስተር ሲቲ በአምስት ነጥብ ከፍ ብሎ እየመራ ነው። ከዛ በተጨማሪም ደግሞ አርሰናሎች በጣም በመሻሻል ማንቸስተር ዩናይትድንም ሳይቀር አሸንፈዋል እና በዚህ ድል ምን አይነት ስሜት እየተሰማው ነው የተባሉት ጋርዲዮላ አርሰናልን የማይበት ምንም ጊዜ የለኝም ሲሉ መናገራቸው አነጋጋሪ ሆኗል። ሌላኛው ዜና ማርቲን ኦዲጋርድ ስለ አርሰናል የሰጠው ነው። የእውነት ህልሜን እየኖርኩ ነው። በልጅነት የ24 ዓመት የአርሰናል አምበል ትሆናለህ ቢሉኝ ለዛ ነገር እሞት ነበር ሲል ማርቲን ኦዲጋርድ የሰጠው ሀሳብ፣ እንዲሁም ሌሎች መረጃዎችን እየነገርናችሁ ባለበት ሰዓት የወጣ ስፖርታዊ መረጃ ነው። ለማንኛውም አሁን ላይ የወጡ ስፖርታዊ መረጃዎችን አጋራ ናችሁ ሌሎች መረጃዎች በሚኖሩበት ጊዜ ወደ እናንተ እናደርሳለን። ላይክ፣ ሼር፣ ሰብስክራይብ በማድረግ ስፖርታዊ መረጃዎች እንድታገኙ እንጋብዛለን። ያሁኑና በቀው መልካም ጊዜ።